ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች በዛሬው ዝግጅት ስለ ፋቲ ሊቨር ወይም ደግሞ ጉበት ላይ ስለሚከማች ስብ እንነጋገራለን ጉበት ላይ የሚከማች ስብ በምን ምክንያት ይከማቻል ምን አይነት አጋላጭ ምክንያቶች አሉ ምን አይነት በቤት ውስጥ ማድረግ የምንችላቸው ነገሮች ይኖራሉ ህክምና አለው ወይስ ምን መደረግ ይችላል በዚህ ዝግጅት እንነጋገራለን ከዝግጅቱ ጋር ዶክተር ሚሊዮን እንድትከታተሉ ጋብዛለሁ በነገራችን ላይ የፋቲ ሊቨር ወይም ደግሞ የጉበት ስብ ምልክቶችን አያሳዩም ስለዚህ በአብዛኛው ፋቲ ያላቸው ሰዎች ወይም ደግሞ ይሄ ችግር ገጥሟቸው የነበሩ ሰዎች በአብዛኛው ሲሮሲስ ምንለ ወይም ደግሞ ጉበታቸው ላይ ጠባሳ ኖሮ እንዲሁም ደግሞ የጉበት ፌል ማድረግ ችግር ሲኖር ነው ወደ ሆስፒታል ወይም ደግሞ ወደ ጤና ተቋማት መጥተው የምናገኘው ስለዚህ የፋቲ ሊቨር በጣም አደገኛነቱ ወይም ደግሞ መጥፎ ባህሪው ምልክት አያሳይም ምንም አይነት ምልክቶች ስለማያሳይ በአብዛኛው ብዙ ሰዎች ጤና ማነን ብለው ስለሚያስቡ ምናልባትም በየጊዜው የሄልዝ ቼክፕ ወይም ደግሞ ስለማይኖራቸው ችግሩ ከከፋ በኋላ እንዲሁም አንዳንድ ጊዜ ደግሞ ሪቨርስ መደረግ በማይችልበት ሁኔታ ላይ ሆነው ታካሚዎችን ልናገኝ እንችላለን ስለዚህ ይህን የዛሬውን ርሴን የመረጥኩበት ምክንያት ምልክት ስለማያሳይ ምናልባት ሰዎች ይሄ የፋቲ ሊቨር ችግር ወይም ደግሞ ጉበት ላይ ስብ መጠራቀም ችግር በአብዛኛው ከአናኗር ጋር የሚያያዝ ነው እና ይህንን አናኗራችንን በማስተካከል በተለይ ላይፍ ስታይላችንን ሞዲፋይ በማድረግ ችግሩ እንዳይከሰት በማድረግ እንዲሁም ደግሞ ቢከሰትም ችግሩን ለመቆጣጠር የሚረዱ አማራጮች አሉ እሱን እንድታስቡበት ወይም ደግሞ እሱን እንድታዩ ነው ይህንን ዝግጅት ልሰራ የተነሳሳውት ጉበት ከሚሰራቸው ስራዎች መካከል በሰውነታችን ውስጥ የሚፈለጉ ኬሚካሎችን ወይም ፕሮቲኖችን በመስራት እንዲሁም ደግሞ ሌሎች ቶክሲክ የሆኑ ኬሚካሎች ከሰውነታችን መወገድ ያለባቸውን ኬሚካሎች ማስወገድ የጉበት ስራ ነው እንዲሁም ደግሞ ሜታቦሊዝም ሁሉም ነገሮች የሚከወኑት ጉበት ውስጥ ነው ስለዚህ ጉበት ላይ የሚከሰት ችግር ሙሉ የጤና ችግር የማስከተል እድሉ በጣም ሰፊ ነው በተለይ ደግሞ ጉበት ፌል ካደረገ ወይም ደግሞ ስራውን መከወን ካልቻለ ሰውነታችን በጣም ቶክሲክ ከሆኑ ወይም ደግሞ ለሰውነታችን አደገኛ የሆኑ ኬሚካሎች ሰውነታችን ይሞላል ማለት ነው ስለዚህ ከሰውነታችን እነዛ ኬሚካሎች በቀላሉ መወገድ አይችሉም እንደማለት ነው ስለዚህ ፋቲ ሊቨር ወይም ደግሞ የጉበት ስብ ከሚከሰድባቸው ምክንያቶች መሃል አንዱ አመጋገባችን ነው አመጋገብ በተለይ ደግሞ ፕሮሰስ የተደረጉ ምግቦች እንደዚህ እንደ በርገር እንደ ፒዛ አይነት ምግቦች ከዚህ ውስጥ በጣም ተጠቃሾች ናቸው እንዲሁም ደግሞ ይሄ ነጭ የሆነ ምግቦች በተለይ እንደዚህ ሃይድሬት ብለን ሪፋይንድ ምንላቸው አሉ እንደ ፓስታ እንደ ማካሮኒ አይነት ምግቦች በተለይ ደግሞ እንደ ዳቦ አይነት ምግብ ሪፋይንድ ምንላቸው ካርቦሃይድሬት ምግቦች ናቸው እነዚህ በውስጣቸው ከፍተኛ የሆነ የስኳር መጠን ይይዛሉ እንዲሁም ደግሞ የተለያዩ ኬኮች ኩኪሶች ውስጥም እነዚህ ስኳርነት ያላቸው ነገሮች ይገኛሉ በተለይ አድድ የሆነ ሹገር ምንላቸው ወይም ደግሞ ናራል ያልሆኑ ወይም ደግሞ ተጨማሪ የሆኑ ስኳሮች በውስጡ ይኖራሉ እነዚህ ስኳሮች ጉበታችን ላይ ኢንፍላሜሽን ወይም ብግነት ያስከትላሉ ይሄ ብግነት በጊዜ ሂደት ጉበት የሚፈልገውን ስራ ወይም ደግሞ መከወን ያለበትን ስራ በትክክል እንዳይከውን በማድረግ እንዲሁም ደግሞ ፋት እንዲሰበስብ ከምንመገባቸው ምግቦች በተለይ ቅድም ከጠራዋቸው ስኳርነት ካላቸው ምግቦች የሚሰበስባቸውን ኤክሰስ የሆነ ካሎሪን ወደ ፋት በመቀየር ያስቀምጣቸዋል በተለይ በሆዳቸው ዙሪያ በጣም ውፍረት ያላቸው ሰዎች የሰውነት ክብደት ያላቸው ሰዎች ሰውነታቸው ብዙ ክሰስ የሆነ ካሎሪ ስለማይችል ወይም ደግሞ የሚያደርገው ምንድነው ይህንን ኤክሰስ የሆነ ካሎሪ ያስቀምጣል ይህ የሚቀመጠው በፋት መልክ ነው ስለዚህ በፋት መልክ ከሚቀመጥባቸው ቦታዎች አንዱ ጉበት ነው ማለት ነው ስለዚህ ጉበት የሚከውናቸውን ክዋኔዎች ወይም ደግሞ ለሰውነታችን ኢምፖርታንት ብለን የምንጠራቸውን ስራዎች መከወን እንዳይችል ያደርጋል ማለት ህፃናት ላይም ይሄ ችግር ይከሰታል ህፃናት ላይ ኬክ ማብዛት እንዲሁም ደግሞ እንደዚህ ካርቦኔትድ የሆኑ መጠጦች የታሸጉ እንደ ሚሪንዳ ኮካ የመሳሰሉ መጠጦች በውስጣቸው ፍሩክቶስ የተሰኘ ማጣፈጫ ይዛሉ ይሄ ኬሚካል በጣም ኢንፍላሜሽን ወይም ደግሞ ብግነትን ሰውነት ላይ በማስከተል የሰውነት ውፍረት እንዲከተል የስብ ክምችት እንዲሁም ሌሎች ከዚህ ጋር የሚከሰቱ ችግሮች በተለይ እንደ ስኳር አይነት ህመሞችን በመቀስቀስ እንዲሁም የኮሌስትሮል ዲፖዚት ወይም ደግሞ የኮሌስትሮል ህመምንን በማምጣት ከፍተኛ የሆነ ድርሻ ይዛል ከዚህ ጋር በተገናኘ ታዲያ ሰዎች የኮሌስትሮል መጠናቸው በጣም ከፍ የሚል ከሆነ የደም ስራቸው የመለጠጥ አቅም ይቀንሳል ከዚህ ጋር በተገናኘ የደም ግፊት የልብ ችግር የመከሰት እድሉ እንዲሁም ስትሮክ አብሮ የመከሰት እድሉ በጣም ሰፊ ነው የሚሆነው ስለዚህ አንዱ ፋክተር ወይም ደግሞ አንዱ ምክንያት ተብሎ ከሚጠሩ ችግሮች መካከል አመጋገብ አንዱ ነው ማለት ነው ደግሞ የአካል ብቃት እንቅስቃሴ ነው የአካል ብቃት እንቅስቃሴ በተለይ እድሜ እየገፋ ሲሄድ ይሄም የፋቲ ሊቨር ችግር በአብዛኛው እድሜያቸው ከአርባ በላይ የሆኑ ሰዎች ላይ ነው በብዛት የሚታየው ቅድም ያልነውን የአመጋገብ ሂደት የሚከተሉ እንዲሁም ደግሞ የአካል ብቃት እንቅስቃሴ የማያደርጉ ሰዎች የፋቲ ሊቨር ወይም ደግሞ የጉበታቸው በቅባት ክምችት የመወረር ሁኔታ ይኖራል ስለዚህ የአካል ብቃት እንቅስቃሴ የማይሰሩ ሰዎችም ለዚህ ችግር የተጋለጡ ናቸው ሌላው ደግሞ የስኳር መም ሁለተኛው አይነት የስኳር መም ማለት ነው ያለባቸው ሰዎችም ለዚህ ችግር የመጋለጥ እድላቸው በጣም ሰፊ ነው ምክንያቱም ስኳር እንደመነሻ በተለይ ሁለተኛው አይነት የስኳር መም እንደመነሻ ተደርጎ ሊወሰዱ ከሚችሉ ችግሮች መካከል የክብደት መጨመር በተለይ የፋት ክምችት አንዱ ነው ምክንያቱም ይሄ ቪዝራል ፋት ምንለው ወይም ደግሞ በሆዳችን ዙሪያ የሚከማቸው ፋት ኩታንስፋትና ሀፊ ዝራል ፋት ብለን በሁለት እንከፍለዋለን ፋት ምንለው በእጃችን ቆንጠጥ አድርገን ሆዳችን ላይ ወይም ለምሳሌ እጃችን ላይ እንደዚህ ቆንጥጠን የምናቀው ማለት ነው ስለዚህ አንድ ሰው በጣም ብዙ የፋት ክምችት ሲኖረው ፒንች ሲያደግ ወይም ደግሞ ሲቆነጥጥ በእጁ መሀል የሚኖረው የሚያዘው የቲሹ መጠን ወይም የቆዳ መጠን በጣም ይጨምራል ስለዚህ በሆዳችንም ዙሪያ ኮታነስ ምንለው የፋት አይነት መጨመሩን የምናቀበት መንገድ ፒንች በማድረግ አንዱ ነው ነገር ግን ቪዝራል ፋት ምንለው በሆድ ውስጥ በአንጀት እንዲሁም በጣም ኢምፖርታንት የምንላቸው ሆድ ውስጥ ወይም ደግሞ ሆድ ውስጥ ያሉ ስትራክቸሮች ላይ እንደ ልብ ዙሪያ እንዲሁም እንደ ጉበት ዙሪያ መሳሰሉ ላይ የሚከማች የፋት አይነት ቪዝራል ፋት እንላለን ስለዚህ የስኳር በተለይ ሁለተኛው አይነት የስኳር ከዚህ ቪዝራል ፋት ጋር የተገናኘ ነው ምክንያቱም እነዚህ ቪዝራል ፋቶች በሰውነታችን ውስጥ እየተከማቹ ሲሄዱ ሆርሞን ያመነጫሉ ወይም ደግሞ ኬሚካል ያመነጫሉ እነዚህ ኬሚካሎች ኢንፍላሜሽን ወይም ብግነትን በሰውነታችን ውስጥ እንዲከሰት ማድረግ ነው ስለዚህ ጣፊያ ላይ ይሄ ነገር እንደ ኢንፍላሜሽን ተደርጎ ሲነሳ ወይም ደግሞ ጣፊያ ላይ ኢንፍሌምድ ከሆነ አንድ ከዚህ ጋር በተገናኘ ኢንሱሊን ሰክሬት የሚያደረጉ ሴሎችን እንደ ቤታ ሴል ምንላቸዋሉ እነሱ ላይ ተጽዕኖ ያደርግና እነሱ ፕሮፐርሊ ስራቸውን እንዳይሰሩ ወይም ደግሞ መጠናቸው እንዲቀንስ ወይም ደግሞ ሴንሲቲቪቲያቸው እንዲቀንስ ማድረግ ነው ስለዚህ ከነዚህ ችግሮች መሀል አንዱ ሁለተኛው አይነት የስኳር መኖር የፋቲ ሊቨርን ወይም ደግሞ በሰውነት ላይ ወይም ደግሞ በጉበት ውስጥ ከፍተኛ የሆነ የስብ ክምችት ወይም ደግሞ የቅባት ክምችት እንዲኖር በማድረግ ትልቁን ድርሻ ይዛል ሌላው ደግሞ ከዚህ ጋር በተገናኘ የኮሌስትሮል ችግር መኖር ነው ስለዚህ አመጋገባችን የአካል ብቃት እንቅስቃሴያችን ሌሎች የጤና ሁኔታዎች ለፋቲ ሊቨር ወይም ደግሞ የጉበት ላይ የሚከማች የፋት መጠን እንዲኖር በማድረግ ትልቁን ድርሻ ይይዛል ማለት ነው ስለዚህ አጋላጭ ምክንያቶቹን ካነሳን መፍትዎቹ ምንድናቸው ወደሚለው እንሄዳለን መፍትዎቹ ቅድም እንዳነሳ ነው አንዱ አመጋገብ ነው አመጋገብ ላይ በጣም ጣፋጭ የሆኑ ምግቦችን በተለይ ደግሞ ሪፋይንድ የምንላቸው ካርቦሃይድሬቶችን ማስወገድ ያስፈልጋል ቅድም እንዳልኳችሁ ሪፋይንድ ምንላቸው እንደ ነጭ ዳቦ እንደ ፓስታ ማካሮኒ መሳሰሉ እነዚህ በጣም የተቀነባበሩ ናቸው በውስጣቸው ከፍተኛ የሆነ የስኳርነት ይዘት እንዲሁም ደግሞ ሌሎች ኬሚካሎች አዲቲቭ የምንላቸው ወይም ደግሞ እነዛ የምግብ አይነቶች ለረጅም ጊዜ እንዲቀመጡ ለማድረግ የሚጠቀሟቸው ኬሚካሎች ይኖራሉ እንዲሁም ደግሞ የተቀነባበሩ ምግቦች ሌላው ምክንያት ነው በተለይ የተጠበሱ ድንቾ ቺፕሶች ፒዛ በርገር እነዚህ ኢንፍላሜሽንን በማስከተል እንዲሁም ደግሞ በውስጣቸው የትራንስፋት ምንለው የፋት አይነት ይይዛሉ እነዚህ ትራንስፋት በጣም ለሰውነት አደገኛ ከሚባሉ ፋቶች አይነት ይመደባል ምክንያቱም አንድ ፋት በእሳት ሲቃጠል ወደ ትራንስፋት ነው የሚቀይረው ስለዚህ እንደምናውቀው ፒዛ በርገር እንዲሁም የድንሽ ጥብስ ወይም ቺፕስ የሚዘጋጀው በዚህ መልኩ ነው እና እነዚህ የአመጋገብ ስርዓቶች ሊወገዱ ይገባሉ ማለት ነው ሁለተኛው ደግሞ የአካል ብቃት እንቅስቃሴ ነው የአካል ብቃት እንቅስቃሴ በተለይ እድሜያቸው የሚፈቅድ የጤና ሁኔታቸው የሚፈቅድ ሰዎች ቢያንስ በሳምንቱ ስለ 150 ደቂቃ የሚሆን የአካል ብቃት እንቅስቃሴ ማድረግ ይጠበቅባቸዋል ነገር ግን የአካል ብቃት እንቅስቃሴ ለማድረግ ሰውነታቸው ማይፈቅድ ሰው መጠነኛ የሆነ እርምጃ ማድረግ ይችላሉ በቀን ውስጥ ለ30 ደቂቃ በሳምንት ምናልባት ከ 6 እስከ 130 ደቂቃ ለሚሆን ወይም ደግሞ ለ150 ደቂቃ ለሚሆን እንቅስቃሴ ማድረግ ይኖርባቸዋል ይሄ በሰውነታቸው ውስጥ የሚገኘውን መጥፎ ምንላቸውን የፋት አይነቶች በመቀነስ ከፍተኛ የሆነ አስተዋጽኦ ያደርጋል። ሌላው ደግሞ ተጨማሪ የሆኑ ሳፕሊመንቶች ወይም ደግሞ ተጨማሪ የሆኑ ነገሮችን በቤት ውስጥ ማድረግ ነው ከእነዚህ ውስጥ አንዱ እርድ ነው እርድን ለምሳሌ መጠቀም በተለያየ መልኩ በጁስ መልክ ሊሆን ይችላል በሻይ መልክ ሊሆን ይችላል ነገር ግን በሻይ መልክ የምትጠቀሙ ሰዎች እርዱን በጣም ማፍላት አይጠበቅባቸውም ወይም ደግሞ የምታፈሉት ከሆነ በውስጡ ኮርኪመን የተሰኘ ኬሚካል ይይዛል ኬሚካል ነው አብዛኛውን ስራ የሚሰራው እና ከሚቀቀል ከሆነ ወይም ደግሞ ሻያችሁ በጣም የሚፈላ ከሆነ ይህንን ኬሚካል ልታጡት ትችላላችሁ ስለዚህ የሚፈለገውን ኢፌክት አታገኙም ማለት ነው ሌላው ግሪንቲ ነው ወይም ደግሞ አረንጓዴ ሻይ ነው ከዚህ ጋር በተገናኘ አረንጓዴ ሻይ በአብዛኛው ይህንን የፋት ሊቨር ወይም ደግሞ ፋቲ ሊቨር የምንለው ወይም ደግሞ በጉበት ውስጥ የፋት ክምችትን ወይም የስብ ክምችትን በመቀነስ ከፍተኛ ድርሻ እንዳለው ብዙ ጥናቶች ያሳያሉ ስለዚህ እነዚህን መጠቀም ያስፈልጋል ሌላው ደግሞ አፕል ሳይዳር ቬኒገር ነው አፕል ሳይዳር ብዙ ቪዲዮዎች ላይ ስለ አፕል ሳይዳር ቬኒገር አውርቻለው ከዚህም ጋር በተያዘ አፕል ሳይዳር ቬኒገር በጣም ጠቀሜታ አለው በተለይ ፋቲ ሊቨር ያለባቸው ሰዎች በቀን ውስጥ አንድ የሾርባ ማንኪያ በውሃ አንድ ብርጭቆ ውሃ ውስጥ እያደረጉ ቢጠጡ በተለይ ጠዋት ጠዋት ቢጠጡ በጣም የፋቲ ሊቨር መጠናቸውን ይቀንስላቸዋል ስለዚህ እነዚህን መንገዶች በመጠቀም የፋቲ ሊቨር ችግርን ወይም ደግሞ ከሊቨር ላይ ወይም ደግሞ ጉበት ላይ የሚከማችን የስብ ክምችት በቀላሉ ማስወገድ እንዲሁም ደግሞ በጊዜ ሂደት የጉበት መድከም እንዳይመጣ እንዲሁም ሲሮስስ ምንለው ወይም ደግሞ የጉበት ጠባሳ እንዳይከሰት በማድረግ ትልቁን ድርሻ ይዛል ቅድም የጉበት ችግር ብዙ ጊዜ አደገኛ ነው ገዳይ ነው ምክንያቱም በአብዛኛው ከሆነ ፖይንት በኋላ ወይም ደግሞ የሆነ ደረጃ ከደረሰ በኋላ የመመለስ እድሉ በጣም አናሳ ነው በተለይ እኛ ሀገር ላይ ካለው የህክምና ሁኔታ እንዲሁም ካሉት የጤና ችግሮች አንፃር ማለት ነው ስለዚህ ይሄ ፋቲ ሊቨር አለብን ብለው የሚጠረጥሩ ሰዎች ወይም ደግሞ ታማሚዎች ማድረግ ካለባቸው ነገር መሀል በአልትራሳውንድ ስካን መደረግ ወይም ደግሞ ሲቲ ስካን ስካን መደረግ አለባቸው ቅድም እንዳልኳችሁ ምንም አይነት ምልክት የለው ስለዚህ ነገር ግን በጊዜ ሂደት ገዳይ ነው ኢሪቨርሰብል የሆነ ስቴት ላይ ሊደርስ ይችላል ስለዚህ አልትራሳውንድ ስካን ማድረግ በተለይ እድሜያቸው ከ40 ዓመት በላይ የሆኑ የአመጋገብ ችግር ያለባቸው ቅድም የጠራናቸውን የአመጋገብ ዘዴ ወይም ደግሞ የአኗኗር ስታይል የሚከተሉ ሰዎች አልትራሳንድ ስካን ቢኖራቸው ችግሩ እንዳለ እንደሌለ በቀላሉ ማወቅ ይቻላል ሌላው ስለ ፋቲ ሊቨር ህክምና ወይም ደግሞ ስለ ጉበት ስብ ክምችት ህክምና ስናወራ ሁለት አይነት የፋቲ ሊቨር አይነቶች አሉ ከአልኮል ጋር ወይም ደግሞ በጣም ሄቪ የሆነ የአልኮል መጠጥ የሚጠጡ ሰዎች ጋር በተገናኘ የሚከሰት የፋቲ ሊቨር ዲዚዝ አለ ነገር ግን እንደዚሁ ቅድም እንደጠራ ነው ከአመጋገብ ከኗኗር ጋር ደግሞ አልኮል ሳይጠጡ የፋቲ ሊቨር ህመም የሚይዛቸው ወይም ደግሞ የጉበት ፋት ክምችት ሊኖራቸው የሚችሉ ሰዎች አሉ ስለዚህ በሁለት እንከፍለዋለን ማለት ነው በአሁን ሰዓት ስለ ነን አልኮሊክ ወይም ደግሞ አልኮል ሳይጠጡ ፋቲሊቨር የሚኖራቸው ወይም ደግሞ በጉበታቸው ከፍተኛ የሆነ የስብ ክምችት ለሚኖራቸው ሰዎች ምንም አይነት ህክምና የለም ስለዚህ ቀደም እንዳልኳችሁ በተለይ እድሜያቸው ከ ዓመት የሆኑ ሰዎች እንዲሁም ሌሎች የጤና ችግሮች ያለባቸው የኮሌስትሮል የስኳር እንዲሁም ኦቤሲቲ ወይም ደግሞ ክብደታቸው ወይም ደግሞ ቦዲ ማስ ኢንዴክሳቸው ከ በላይ የሆኑ ሰዎች አልትራሳውንድ ቢኖራቸው የአመጋገባቸውን የአካል ብቃት እንቅስቃሴያቸውን ሁኔታ በማስተካከል ችግሩን ሪቨርስ ማድረግ ወይም ደግሞ መመለስ ይቻላል ስለዚህ ያንን በማድረግ ችግሩን በዘለቂታ መፍታት ወይም ደግሞ ወደ ሌላ ችግር ወይም ደግሞ ወደ አደገኛ ወደሆነ ወይም ደግሞ ወደ ጤና ችግር ሳይደርስ ማስተካከል ይቻላል ማለት ነው የዛሬውን ዝግጅቴን እንደወደዳችሁት ተስፋ አደርጋለሁ ዝግጅቱን ከወደዳችሁት ላይክ ሼር እንዲሁም ሰብስክራ አድርጉ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዎችን እንደዚሁ ስሰራ ቀጥታ ወደ እናንተ እንዲደርስ ማድረግ ትችላላችሁ ሌሎች እንድሰራላችሁ የምትፈልጉት የቪዲዮ ርዕስ ካላችሁ ብትነግሩኝ እሰራላችኋለሁ በሌላ ጊዜ በሌላ ዝግጅት እንገናኛለን እስከዛው መልካም ጊዜ